سيت لجن اللي بماسياز ودا فكر يمتاس كبابت زاديوش وين منقدوش سيت لجن اللي لماسياز وين باي مرواوست قبتا لمكرت مجمريا مرق يالبنا قلبينور كاليلوش وندوش تلايتا مقاياتنو انتا كاليلوش وندوش يميلايينا قر مندنو سيتن يمودد وين اللي كمياسياز بفيت النزين نقروش بدن بموقع لبت سيتن اللي ستاسيز بمناينك منقد موهونا لبت اسوانم انتانم بمات قداب ጥሩ ሆነ መንገድ መሆን አለበት አላማው ምንዚህ ነገሮች ተጠቅመ እሷን የራስህ ማድረግ ብቻ ነው ሰላም ጤና ይስጥልን ውድ ያህና ለሚዲያ ቤተሰቦች እንዴት አላችሁ በዛሬው ቪዲዮአችን ሴት ልጅን እንደማስያዝ ወደ ፍቅር የምታስገባበት መንገዶችን እናጋራ ወደናንተ ይዘመተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ ቪዲዮ ከተመቸው ላይክ እና ሼር ማድረጉን አይዘንጉ አንደኛ በተደጋጋሚ ላግኝሽ አትበላት ብዙ ወንዶች ከሴት ጋር ከተዋወቁ ወይም ሪሌሽን ከጀመሩ በኋላ ላግኝሽ በማለት ያጨናንቋታል ታዲያ አንተ ከነዚህ ወንዶች ለመለየት በሷ ውስጥ ቦታ እንዳለክ እስከምታቅ ድረስ ላግኝሽ ባትላት ሌሎች ወንዶች ቶሎ እሷን ለማግኘት ላግኝሽ የሚሏት ከሆነ አንተ ይህን ነገር በማታደርግበት ጊዜ እሷ ለምን እሱ ላግኝሽ አይለኝም ብላ ስላንተ እንድታስብና እልውስጥ እንድትገባ ያደርጋታል ማግኘት እንኳን ብትፈልግ አይ በማለት ራስህን መከልከል አለብህ እሷን ለማግኘት መፈለግህንም ማሳወቅ የለብህ እንዲሁም ሌሎች መንገዶችን ተጠቅመ ጥያቄው ከሷ ከራሷ እንዲመጣ ማድረግ መቻል አለብህ ልታገኛትም ብትፈልግ እሷን ተን ለማግኘት ፍላጎት ባላት ጊዜና ሰዓት መሆን አለበት ሁለተኛ የተለያዩ ማውቅ የምትፈልገው ነገሮች ትጠይቃት ጥያቄ አታብዛ አንድ ነገር ማውቅ ከፈለክ ወይም የሆነ ነገር እንድታደርግልህ ጠይቃት ሊሆን ይችላል ነገር ግን አንዴ ከጠየቃት በድጋሚ ያን ጥያቄ ደግመ መልሰ መላልስ አትጠይቃት እሷ ላንተ ፍላጎት ካላት ላንተ ምንም ታደርግልሃለች አንዴ ብቻ ብትላት በቂ ነው አንዴ ያነሳኸውንም ማሰም መልሰ በተደጋጋሚ አታንሳላት ሶስተኛ ለጠየቀች ጥያቄ በሙሉ ምላሽ አጣጥ ሴቶች በተፈጥሯቸው ብዙ ጥያቄ መጠየቅ ይወዳሉ ወይም ደግሞ ይሄን አርግልኝ እንደዚህ ሆነልኝ ሊሉ ይችላሉ ታዲያ አንተ እኔ በምን መለየት አለብኝ ብለህ ስታስብ ለጠየቀች ሁሉ ምላሽ አጣጥ እሷን ደስ እንዲላት በማለት ሁሌም ለሷ ምላሽ መመለስ የለብህ እሷ እንደምትፈልገውም አትሆንላት በራስህ መንገድና ውሳኔ መወሰን መቻልና ውስጥህን ከሷ በበለጠ መልኩ ማዳመጥ መቻል አለብህ አራተኛ የግል ህይወትን ሚስጥር አርግባት ስለ ግል ህይወት አታውራ ብትጠይቅም እንኳን ምላሽን መቆጠብ አለብህ ሪሌሽን ውስጥ እስክትገባ ድረስ የግል ህይወትን ካንተ ውጪ ሌላ ሰው ማወቅ የለበትም ይቺም ሴት በጥልቀት ስለ ግል ህይወት ማወቅ የለባትም ስላንተ እንደማታውቅ በገባት ጊዜ ላንተ ይበልጥ ጊዜና ቦታ ሰጥታ ለማወቅ ትፈልጋለች አምስተኛ ስለሷ ለማወቅ ያለ ጉጉት በተወሰነ መልኩ መቀነስ አለብህ በዙሪያ ያሉ ብዙ ወንዶች ስለሷ ለማወቅ በርካታ ጥያቄዎችን ሊጠይቋት ይችላሉ የቱንም ያህል ማወቅ ብትፈልግ ስሜትን ያዝ በማድረግ ስለሷ ለማወቅ ጉጉት እንደሌለብህ ልታሳያት ይገባል ነገር ግን እሷ የምታወራልህ ከሆነ በደንብ አዳምጣት ምክንያቱም ሴት ልጅ ሚሰማትን ትፈልጋለች ይህ መንገድም ከሌሎች ወንዶች በተሻለ መልኩ በሷ ፊት የተሻለ ያደርጋል እሷም ለምን ስለኔ ማውቅ አልፈለገም ብላ ስላንተ እንድታስብና እልህ ውስጥ እንድትገባ ያደርጋታል ስድስተኛና የመጨረሻው ሙሉ ጊዜን አትስጣት ሙሉ ጊዜን ለሷ በመስጠት ስራ ፈቱነክ በሷ ፊት መታየት የለብህም አንተ የራስህ ጊዜ ህይወት ቤተሰቦችና ጓደኞች አሉክ ለነሱም የራሳቸው የሆነ ጊዜ ያስፈልጋቸዋል ለሷ ይገባታል ብለክ የምታስበውን ጊዜ ብቻ ስጣት ግን ሴት ልጅ ስራ ፈትነው ብላ ማሰብ የለባትም ለሷ ሙሉ ጊዜን እንደምትሰጥም ሊሰማት አይገባም ካለ ጊዜ ላይም ጥቂቱን ስጣትና በዛ ጊዜም አብራ ጥሩ ጊዜና የማይረሱ ትውስታዎችን በማሳለፍ ውስጥ አለ መግባት ጥረት አድርግ
ودي چانالاتشن بيت سبوش لزاري ياك عربنا لاتشو يتكتات لاتشو تاني مسل نبر لچانالاتشن عديسيوناتشو چانالاتشن سبسكرايب بمارك فيديو كتمتشو لايك ناشير مارك ونايرسو بقى تايبالي لا فيديو سكم نگنا اندرس ملكم كويتا.